ሁልጊዜም ባገኘሁት አጋጣሚ ሁሉ እናገራለሁ። ቤተክርስቲያንን የሚያስቀጥሉ 3 ሰንሰለቶች አሉ። እነሱም ምንድናቸው? መንኩስና፣ ትዳርና ክህነት ናቸው። እነዚህ እክል ስለገጠማቸው ነው አሁን ቤተክርስቲያን እየተቸገረች ያለችው። ሌሎች ሰዎች ክፉ ስለሆኑ፣ አይዛብ ክፉ ስለሆኑ አይደለም። እነሱ ደግ የሚሆኑበት ዘመን ነገ ምን ያልጠብቅም ነው። ሰይጣን ባለበት መልካም ነገር አይመጣም። እኛ ግን የጎደለን ይሄ ነው። በተከበረ ምንኩስና፣ በተከበረ ክህነት፣ በተከበረ ትዳር ቤተክርስቲያን ትቀጥላለች። ምሳሌ ምን ማለት ነው? የተከበረው ትዳር የተከበረ መነኩሴ ይወልዳል። የተከበረ መነኩሴ የተከበረ ጵጵስናን ያበጣል። የተከበረ ጵጵስና የተከበረን ትዳር ባርኮ ያጋባል። የተከበረ ጵጵስና የተከበረ ክህነትን ይሾምና የተከበረው ክህነት የተከበረ ትዳርን ይባርክና ያጋባል። የተከበረው ትዳር ደግሞ መልሶ ደግሞ የተከበረ ካህን ይወልድ። በዚህ ዑደት ነው የምንቀጥለው ማለት ነው። አሁን ግን ምንጩ ሁሉ ደፈረሰ፣ እየደፈረሰ ነው። ምንኩስናውን እያደፈረስ ነው። ምንኩስናውን ያደፈረስ ነው ሰውን፣ አንደኛ በስሜት የሚመነኩስ አስኮላ ተማሪ የሚበጠብጥ ማለት ነው። እውነት ለመናገር ማለት ነው ውጤት ሲቀርበት ሁሉ እየመነኮሰ ገዳም እየገባ ሁሉ ብጥብጥ እያደረገ ስርዓተ አበው እያፋለሰ ስርዓተ ገዳም እየተቀነሰ ስለሄደ ይህን ችግር የመጣብን ማለት ነው። መነኮሳትን በየገዳሙ እያዘን እየመሰልን ስለምናበላሽ ያለመዱትን ምቾት እያስለመድ እያንዳንዱ የከተማ ሰው የግሉን መነኩሴ ያበጅቷል። አሁን የግሉን መነኩሴ ማለት መጥተው ጸሎት የሚያጥኑለት ሲፈልጉት በዚህ ጊዜ ይምጡ ተብሎ ሲደወልለት መጥቶ ከከተማ መጥቶ ባርኮ የሚሄድ ነው። ሁለተ ማርያም ተብሎ የሚበጅ መኖር የለበትም። አሁን ዛሬ ምን ያደርጋ መሰላችሁ? ሰው ብልሃቱ ለራሱ በጣም ስለሚጨነቅ ኃጢአት ይሰራና ንስሐ መግባት ይፈልጋል። ንስሐ ሲገባ ደግሞ እገሌ ለካ እንዲህ ያለ ኃጢአተኛ ነው ቢሉኝስ ቄሱ ይልና በስልክ መናዘዝ ይፈልጋል። ሳይናዘዝ እንዳይቀር እግዚአብሔር ይፈርድበታል። ሂዶ ሰርቅ ያለው እንዳይል ያፍራል። ለራሱ ክብር ይጨነቃል። ጥሩ ሰው ነው የሚባል እገሌ ጥሩ ሰው ነው እየተባለ ሂዶ ኃጢአተኛ ነኝ ለማለት ስለሚያፍር በስልክ ይልና አሁን ከአዲስ አበባ ነው የምደውል ንስሐ ልገባ ነበረ አይቻልም እዚያው ለንስሐ አባቴ ተናቅ እንዲሁ ንስሐ አባቴንማ ብዙ ቀን እንዲሁ አግኝቻቸው ሁኖ ዛሬ የማግኛቸው እንግዲያ ብዙ ቀን ኃጢአት ሰርቻለሁ አትልም። ስለዚህ ተመልከቱ፣ ንስሐ የማትገቡት ለካህናት የማትናዘዙት ለክብራችሁ ስለምትጨነቁ ነው። ሁልጊዜም ለራሳችን መጨነቃችን አቁመን እግዚአብሔር ይክበር ይመስገን እኔ ዝቅ ልል ይገባኛል ያለ ሰው ሳይጨነቅ ንስሐ መግባት ይችላል። ሴቶች አሁን አማረብን ብላችሁ ትናንትናን የሽሮ ሰርቻለሁ ዛሬ አንተ እያሉ ባሎቻቸውን የሚሉ አሉ እኮ በእውነት። አሁን የእኩልነት መስሏቸዋል። ጅልነት እኮ ነው። የመቤት ሰው የሚያምርበትን ሲሰራ አውልቆ ሴቱ ሱሪ የሚለብሰው መብታችን የተነፈገ መስሏቸው እኮ ነው። እውነቴን እኮ ነው፣ ከልቤ ነው። ደግሞ አይደለም ሰው የሚያምርበትን ነው ማድረግ ያለበት። ሰውን አያችሁ፣ ዲያብሎስና ክፉ ሰዎች ሰውን የሚያጠፉ ይህ መብት ተነክቷል እያሉ አይደለም፣ የሚያምርብንን ነው መስራት በእውነቱ ማለት የሚያምርብንን ደግሞ እግዚአብሔር ሰጥቷል። ግን አንድ ጥያቄ ልጠይቃችሁ። ለእኛ የሚጠቅመን ነገር ካለ ከእግዚአብሔር ተሽሎ የሚነግረን ሰው አለ? እስኪ ንገሩ፣ ሁላችሁ ንገሩ። በፍጹም። ታዲያስ ደግሞ እግዚአብሔር ይሄ ይጠቅማችኋል ብሎ ከሰጠን በላይ ሊሰጠን የሚችል ሳለ የለም። እንዲያ ከሆነ እግዚአብሔር ያምርባችኋል ያለንን ለምን አንቀበል? ደግሞስ ደግሞ ይከፋል ብሎ ከተው የሚከፋብን ነገር የሚያጠፋልን ነገር ከእግዚአብሔር ተሽሎ የሚያስብልን ሰው አለ? ታዲያ ያጠፋናል ያለው ያጠፋችኋል ያለን ለምን አንተው? ያጠፋችኋል የተባልነውን ነገር ማድረግ ማለት እግዚአብሔር ሆይ ካንተ ይልቅ ለእኔ ራሴ ይሻላል ማለት ነው። ሰይጣን ክርስቶስ በሰው ልብ መኖሩን ያውቃል አያውቅም? አያውቅም። እንግዲያውሳ ሰውየው ሲቆጣና ኃጢአት ሲሰራ ሲያየው ክርስቶስ በዚያ ሰው ልብ እንደሌለ ጋኔን ያውቃል ይላል። የዚያን ጊዜ በሉን ይሄ ቤት ባዶውን ነው ኑ እንግባበት ብሎ ዘው ብሎ ይገባበታል። በሕግ አምላክ ብለናቸው የማይሰሙን ዳኞች ያመጣ ነው። እኛ በሕግ አምላክ ተብለን መስማት ስላቃተን ነው። የሚሰጥ እጅ የሰጠ እሱ፣ የሚሰጠውን የሰጠ እሱ፣ ሰጣችሁ ብሎ ዋጋ የሚሰጥ እሱ። እንዲሁ እኮ ይገርማል። ራሱ እጅ ሰጡ፣ ራሱ የሚሰጥ ሰጡ፣ ራሱ ደግሞ የሚቀበልም ሰጡ፣ ራሱ ለምኖ ራሱ ሰጡ፣ ራሱ ያከብራል። እንደ እግዚአብሔር ያለ ማንም የለም። ልጅ በጭቃ ተጫውቶ አዲስ የገዙለትን ልብስ ጭቃ ቀብቶ ሲመጣ አይቆጡበትም። አዝነው ስመው ያጥቡለታል። መድኃኔዓለም እኔ የምሰራውም ኃጢአት በጭቃ እንደሚጫወቅ ኃጢአት ነውና
እንደምጻነውና ናቀልኝ ኃጢያቴን ንቀ አጥፋልኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢያታችን ንቆ አቃሎ እኛን ያከብረናል። የቅዱስ ጴጥሮስን ክደቱን ናቀለትና ሐዋርያነቱን አከበረለት። የሐዋርያት አለቃ አደረገው። በጎችን ጠብቃለው ክደቱን ግን ንቆ ጣላት። ባይሩ ውስጥ ወረወራት። የዳብደብያቢውን ቀዳዶ ጣለለት። ጴጥሮስን ግን አከበረ። ኃጢያታችን ይናቀልን እኛን ግን ለመክበር ያብቃን። ስለዚህ እግዚአብሔር እንዲህ ያለ ልዑል በሆነ ባልሆነው የማትቆጣ ተመልከቱ። በሆነ ባልሆነው ከፍ ያለ ሰው ከፍ ያለ ነው። በቀላል ነገር አይቆጥ። ገሌ እኮ እንደው ደልዳላ ነው ይባላል። ገሌ እኮ እንደው ጌታ ነው ይባላል። ቶሎ አይቆጣም እንደ እግዚአብሔር ማለት ነው። እይትማ ዘልፈ ወይቀስፍ ወትረ። ሁልጊዜ የማይቀስፍ ሁልጊዜ የማይቆጣ ማን ነው? እግዚአብሔር። ቅዱስ ያሬድ ደግሞ ወመኑ መሐሪ ዘከማከ መሐሪ ወትረ ይለዋል ደግሞ በሌላ መዝሙር። ከዚህ መዝሙር በአንድ ሲናገር መሐሪ ወትረ ሁልጊዜ የሚምር ማን ነው? ያዕቆብ ያዕቆብን ስታዩት እዚህ ጭንቅላቱ ላይ ያዕቆብ ላይ መስመር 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 አለው። መስመር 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 ያበጀበት ምንድነው? ለጌጥ አይደለም። መከራው አይቆጠርም የመነኩሴ ማለት ነው። ይቺ የሾህ አክሊል ነው። አንድም ደግሞ ይቺ መስመር መስሽርብ ሽርብ የምትመስለው ለክርስቶስ ከራሱ ላይ የተደረገበትን የአርቡን የሾህ አክሊል ለማስታወስ ነው። የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። ከፍታ እየገደሉ ሹመት ይጨምርላቸዋል፣ እያጠፉ ሀብት ይጨምርላቸዋል፣ እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቀ እነገሌ እኮ እንዲሆኑ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው። ግን ልብ ብላችሁ ስሙ። ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው። አንድ ሰውዬ አትክልት ቦታ አለው። ለአትክልት ቦታው ዘበኛ ቀጠረ። ዘበኛ ሲቀጥር እውር ዘበኛና አይነ ስውር ነው የሚባል አይደል? ይቅርታ፣ በቤተክርስቲያን ቋንቋ እውር ስለሚል ዝም እየገለ እሺ፣ አይነ ስውር ጥሩ። አይነ ስውርና አንካሳ ዘበኛ ነው የቀጠረው፣ እንዳይበሉበት ነው። ኋላ ትርንጎ አዝመራ ሁሉ ደረሰ። በኋላ ምን አደረግ መሰላችሁ? አይነ ስውሩ እረ ሸተተኝ ሽታው፣ እጄ እንዳልበል አይኔ አይ ተቃጠልኩ አለ። አምሮቱ ፈጀኝ አለ። አንካሳው ደግሞ ሂዶ እንዳይበል እግር የለውም፣ አንተስ በማሽተት እረ እኔ እያየው አለኩኝ አለ። በኋላ ምን እናድርግ ሲባል እንወቅበት አለ። እንወቅበት እንዴት አድርገን? በጣም ጥሩ፣ አንተ አይነ ስውር ነህ መራመድ ትችላለህ፣ እኔን አንካሳውን ተሸከመኝ አለ። ተሸከመው። ከዛ እሱ እዚህ ላይ ሆኖ ወደ ግራ ወደ ቀኝ እያለ ወደ አትክልቱ ይወስደዋል። አይነ ስውሩ ተሸክሟል፣ ይዞት እንዳይወድቅ ከላይ ሆኖ እየመራ ጨርሶ የሰውየውን አዝመራ ጨረሱበት። እንደዚህ ያድርገው። ሽባና እውር ተጋግዘው ማለት ነው። ሰውየው ሲመጣ በማን ይፈርዳል? በሽባው ነው በእውሩ ነው? ፍረዱ እንጂ። አቤት! በማን ይፈርዳል? በእውሩ። እውር የተባለች እኮ ነፍሳችሁ ነፍሴ ናት፣ ነፍሳችን ናት ማለት እውር የተባለ ይህ የሚመራው ተሸክሞ የሚሄድም ስጋው ይቅርታ ከላይ ሆኖ የሚመራት አንካሳው ማን ይመስላችኋል? ስጋ ነው። እውር የሆነች ነፍስን ሳትወድ ሲጋራ ያስጤሳታል፣ ሳትወድ ጫት ያስቅባታል። እኔ እኮ መንፈሳዊ መሆን እኮ ፈልግ ነበር ግን እሺ አይለኝም ይለ የሆነ እውሩ እዚህ ላይ ሆኖ ወደ ቀኝ ወደ ግራ የሚባለው ማለት ነው። ንጹሐን ጳጳሳት እንዲኖሩ አስራታችን እናውጣ። ስለ ሁለት ነገር፣ አንደኛ ቤተክርስቲያኒቱን ለመጠበቅ፣ ሁለተኛ ከእግዚአብሔር ጋር ወዳጅ ለመሆን። ስጋውን ለሰጠ ደሙን ለሰጠ አባት ላም ይነሳል ልጅ አጓት ይነሳል ይባላል። አባት ላም ይሰጣል ልጅ አጓት ይነሳል። ስጋውን ለሰጠ ደሙን ለሰጠ እግዚአብሔር ከአስር አንድ መሰጠት መነፈቅ አይገባውም። እግዚአብሔርን ቀምተናል፣ የቀማነውን እንመልስ። አሁን እኮ የእግዚአብሔር ፍቅርም ተለመደ። ድሮ እኮ ድራማም ያስለቅሰን ነበር። አሁን እኮ የስቅለት ዕለት እኮ ማልቀስ ተተነ። በምንም ታምር ሰው ሞተ ከቴም ለሰው ሊያለቅስ ነው? እንዲሁ አሁን እኔ ተደብድቦ ካልሆነ የሚያለቅስ የለም። እንኳን ወንዱ ሴቱም በእውነቱ እንዲሁ የሴቶቻችን የእናቶቻችን የእህቶቻችን እንባ ሰማይን ቀዶ መንበረ ጸባዖት ይደርስ ነበር። አሁን ሴቱም ትቶታል። ፍቅር የሌለው ሰው
አንገቱን ደቀለበት እስከሚቀጥል ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ምንም መስዋዕት ቢያቀርብ ቤተክርስቲያን በእንቁ በወርቅ ቢሰራ ለምን ወርቅ አይኑን ግልግድ አርጎ ቤተክርስቲያን ለምን አይሰራ ለምን ገዳም አይሰራ ለምን አብነት ትምህርት ቤት አይሰጥም ልጁን እንኳን ቢቀበል ለምን አንገቱን ቆርጦ አይሰጥም ፍቅር የሌለው ሰው ሰማይት ቢሆን እንኳን አይሰርቅ ሰማይት ሆኖ ቢሞት እንኳን ማለት ያልታረቀ ሰው የገጠር ሰው እንዲህ ይላል ሰው የገደለው ሰው ይሰርቃል አይሰርቅም ሰው የገደለው ሰው ይሰርቃል ሰው ስለገደለ የሚሰርቅ እንዳይመስል ሰው የገደለው ሰው እንደሚሰርቅ ሰውየው አንተን ስለገደለ ይኮነናል እንጂ ሰውየው አንተን ስለገደለ አንተ አትሰርቅም ሁሉም ስራውን ተሸክሞ ይቆማል እግዚአብሔር በቸርነቱ ላልተጠቀመ ሰው እድሜውን ያሳጥራል ይገርማችኋል እድሜ 70 ዓመት እንድትኖር በመድር ተፈቅዶልህ ብትፈጠር እንኳን ካልተጠቀምንበት ከ70 ቀንሶ በ40 ይገዳል በ30 ይገዳል እግዚአብሔር ምረቱን ላልተጠቀመ ማቱን ያመጣል ትናንት ስንማማር እንደነበረው እግዚአብሔር ኃያል ወመስተአግስ ብሎ እግዚአብሔር ቸርነት አጋሽ ነው አለና መስተይተመትከሙ ሰይፎ ይመልል ካልተመለሳችሁ ሰይፉን ይመዛል ምንን ይመዛል ነው ያለው ሰይፉን ይመዛል እግዚአብሔር ካልተመለሳችሁ ሰይፉን ይመዛል ይላል እግዚአብሔር ይመልሰን አንዳንድ ጊዜ መከራ ሲደራረብ እግዚአብሔር የሌለ ይመስላል ሊቃውንት ይላሉ ደመና ሲበዛ ፀሐይ የሌለ ይመስላል ውሸት ሲበዛ እውነት የሌለ ይመስላል መከራ ሲበዛ እግዚአብሔር የሌለ ይመስላል ይላሉ ግን ደመናውን ነፋስ መበተኑ አይቀርም የውሸት ብዛትም በእውነት መበተኑ አይቀርም ጊዜ የሰጣቸው ሰዎችም በጊዜ መሰናከላቸው አይቀርም ጨካኝ ሰዎችም ለነሱም ጨካኝ መውረዱ አይቀርም ባለጸጎችም መደየታቸው አይቀርም ሁሉም ይረሳል ለደስታም የማብቂያ ጊዜ አለው ለሐዘንም የማብቂያ ጊዜ አለው በውሸታችን የማን መታወቂያ ነው ያጋነት ውሸት የጋነ ነው በነገረ ሰሪነታችን የማን መታወቂያ ነው ያጋነት መላየትን የሚሰራ ጋኔ ነው በነፍሰ ገዳይነታችን የማን መታወቂያ ነው የጋኔን እስመም ትካት ቀታሌ ነፍሰ ሰብኡት ሐሰትን አመንጭቶ ዛሬ ወሰን ምንድነው የከተማ ሰው ያጫችን ምንድነው ኖርማል ነው ማለት ኃጢያትን በደንብ ሊሰራ ሲፈልግ ኖርማል ነው ማለት ማለት አረ ኖርማል አይደለም እንዴት ኃጢያት ኖርማል ይሆን ውሸታውን ኖርማል ነው አይደለም እናንተ ውሸት ኖርማል ነው ሰው ሟሽ እዚህ ጫፍ ላይ ደርሻለሁ ይሄ ገና 100 ኪሎ ሜትር ተቀምጦ ነው እመቤታችን የሰላማችን ሀገር ናት የነጻነታችን ሀገር ናት የደህንነታችን እናት ናት ስለዚህ ምን እንላታለን ተፈስሂ ኦ ዘንስሂ ለኪ ዳይና ኦ ቅድስት ምልዕተ ድንግል በኩል ጊዜ ወላዲተ አምላክ እሙ ለክርስቶስ ዘንስሂ ለኪ ዳይና ኦ ቅድስት ምልዕተ ድንግል በኩል ጊዜ ደህንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ እንላታለን ደህንነትን የተመላሽ የምንለምንሽ ድነተ ስጋ ድነተ ነፍስ ካንቺ የሚገኝ ከዚያች ቁጥቋጦ የእስራኤል ደህንነት እንደተገኘ ከድንግል ማርያም የኛ ደህንነት ተገንቷል የኛ ሰላም የመጣው ከሷ ነው አግብቶ አለመውለድ ኃጢአት ነው ነገር ግን አግብቶ ልጅ አለማግኘት ግን ኃጢአት አይደለም በደንብ ስሙኝ ጠንቅቃችሁ ስሙ አግብቶ አለመውለድ ኃጢአት ነው አግብቶ ልጅ አለማግኘት ግን ኃጢአት አይደለም ሰው አግብቶ መውለድ አለበት ቀጥታ ነገር ግን ተመልከቱ እግዚአብሔር ሳይሰጠው ቢቀር መፋታት አይቻለም ሰው ለመጽደቅ ከተጋባ መካኑን መጽደቅ ይቻላል የግድ ለመጽደቅ ልጅ መውለድ አያስፈልግም እግዚአብሔር ባልሰጠው ነገር ላይ ልጅ መስጠት እግዚአብሔር ነው እግዚአብሔር በሚሰጠው ልጅ ምስጢቱ በምን ኃጢያቷ መከነች ተብላ ትፈታለች ባልየው በምን በደሉ ይፈታል ስለዚህ በልጅ መፋታት አይገባም ራበይ ጠማይ ብሎ መፋታት አይገባም ቀላሉን ነገር ታገዙ ምስጢቱን የሚፈታ ሰው ግን ክርስቶስ ቤተክርስቲያንን ለይቷታል ብሎ እንደካደ ይቆጠርበታል